እኔ እኮ ቦላ ገባ ብዬ አንቋት እየጫልተ መጥቀጣለ እንደምንም ብለንማ ማውጣት አለበት አንዴ ብለን አናውጣ አንዳ ሰመጣለ በጣራ ምናም ገብተን እጇ ምናም ንስስር አርገን እግሯ ምናም አስረን ኮንበርጋ ምናም አስረናት ለምን እንትላለ ኮሱን አላውጣ አንተ ከው እሺ አንተ ይልከ በቃ እንጣ አንዳንዴ እዩ ዝም ብለ ነው ቃል አሬና ነገር አርገ ቢሆን ማታጠብ እኔ ሳድግ እንደተካበዘው ዲ በረኛ ምን ነው ፈልገው? አይ ደሞ እንደ መንግስቱ ወርቁ አጥቂ ነው ፈልገው። እኔ ምናም ማድግ ምናም አይመስለኝም። ሰዎች በእኔ የሚጨክን አንጀት ኖሯቸው አያውቅ እኔም በሰዎች ጨክኛ አላቅ ይመስለኛል እድለኛ ሳልሆን አልቀርም ሳምንቱ ባስቂኝ ባናዳጅ እንዲሁም በሚያስገርሙ ገጠመኞች የተሞላ ነበር ካከራዬ እስካብሮ አደጎቼ ከወደድኳት ልጅ ወንድም እስካለቀይ ገጠመኞቼ የማይታመኑ ነበሩ ለምን ከሚብሷል ጀምራላችሁ ደስ ይለኛል በጣም ዞሮ ሽኛ በዚህ ምናምን ጋሻዬ ለይባላል አከራዬ ናቸው እኔን መቀስቀስ ስራቸው አርገውታል ጭራሽ አራት ቀን ክራይ ሳትከፍል መብራት መያበራ ማድረግ ጀመርክ መጻፍ ያነበብኩ እንቅልፍ ይዞኝ ሄዶ ነው ፉ የዘድሮ ጋዜጠኛ ከመቼ ወዲህ ነው ማንበብ ጀመሮ መጠየቅ እንጂ ያው ያነቡም አሉ ማያነቡም አሉ ብሬን ታመጣለህ ብሬን አምጣ የሶስት ወር ባንዴ ደሞዝ እንደተቀበልኩ ባንዴ ነው መከፍለው ጋሻዬ ብሬን ነው መፈልገው ባንዴ ከፍላለሁ ጋሻዬ ደና ማለት ተሰማለ እ ምን አሉ? አረ አይደለም ስም ነው ከሽ የኔ ከስክሶ ምን ማረፈ ነው ይገርም ነው
በላቸው ይባላል ሊያገባው ስኗል ግን አሁንም እስቲ ያፈላልገ ነው ጥሰሽ መጥፎ ቦታ ገባሽ የት አይኔ ውስጥ ማጣት አይቻለም አጣታስስ ማለት መንግስት ሳይሆን እኔ ከቀጣሁሽ ስንት ልቀጣ እኔ እኮ ግራም ይገባኝ ነገር ለምንድን ነው መንጃ ፈቃድ ላይ ስልክ ቁጥር ማይጽፉት ቢጠፋ እንዴት ሆነ ይገኛል እቺ ስንት ልቀጣ ብሩን ታዩና አራት ጋብሽ ይከለክላል ታምሪ ማሲ ተመችሽ ሻይ በዳቦ ይሆናል መቻ እሱ ማሰልችቶኛል ታዲያ ምን ይሆናል ቢገኝማ ገንፎ ነገር በሳጭጭ በስሱ ሁሉ ጊዜ ግን እንደዚህ ነው ያው እንደዚህ ነው እንተን አይደለም ማለቴ ታክሲ አይገኝም አዎ እዛ ጋር ይሻላል So, why don't we go there? Can I go now? ራት በላል ሁለት ሳይት በቀይ እኔ አገኛለሁ ፍቅር ነው ስሟ ከውጭ መጣ የመንግስት አኪም ቤት በነጻ ያገለገለች ነው በዛ ላይ ጣቴን መቀርጠፊን አስረስታኛለች በልጅነቴ ጠንቋ ጫልቱ ያሉኝ ልጅ እቺ ትሆን እንዴ ድሉ ይባላል 2 ዲግሪ አለው ግን አሁንም ስራ ያፈላልገ ነው
ሞባይል ይጠፋ የፍቅርም ቁጥር አብሮ ጠፋ ማለት ጥፍሬ ሊያመኝ ነው ቀኔ ተበላሸ ማለት ጸጉራችሁን ያንጨበረራችሁ ስህተት መስራት ነው እንዲስራችሁ አቶ ደርጉ ይባላሉ እንዳብዛኛው የኛ ሀገር ባለ ስልጣን ስልጣናቸውን በአግባቡ ነው የሚጠቀሙት ስማ በመስኖ ስለሚለው ማካባቢ ፕሮግራም ስራት ይባላል መስኖ ቦታ ላይ ኳስ ስለሚጫወቱ ልጅ ሰርተት መጣል ጉድ ኮነ አሁን ደሞ መስርታ ነው የመጣው አዲስ አበባ ውስጥ ስላለው እንግስቃሴ እንግስቃሴ ሰዎች ፊት የሚቀርብ ነው ነው ወይስ እንደለመድከው ለማቱን የሚያደናቅፍ ነገር ነው የሰራው? አረ ልትቀመጥ ወንበር በስንት መከራ እንደሚገኝ አታውቅም? መከራና ስቃይ ስላለው እኮ ነው የተቀመጠ ለመነሳት የሚፈራው። የመጨረሻ ማስጠንቀቂያ ይሰጡኝ እሳቸውን በተሳተፉበት ዘገባ ነው ፊልሞችን አላግባብ አስተዋውቀሃል በሚል ሎጎር ካሱማ 11ኛ ሰዓት ላይ ነው ያለነው። ሲጀምር እግር ኳስ ኢትዮጵያ ውስጥ ቀይ ስጠት ነው። አትሳቃታት ጎልፍት አያስቅም እኮ ይሄ ፎጫሪ ሞች ለሞጠረሻ ደወለ አልደወለ ጊዜ ለኩለ ለወጣቱ የሚያስፈልገው እግር ኳስ ሳይሆን ፍቅርና ዳንስ ነው። ያኔ አገሪቷ ላይ ትንሳኤ ታያለ። በርግዝናም እንደዛ አልወዛም እንዴ ኳስ ለማሳደግ ሁላ አመት ሙታገል አጋዚ ኦፕሬሽን ለራሱ እኮ 15 ደቂቃ ኦፕሬሽን የባህር በር ይመስል ለግር ኳስ እንዴ መንገድ ምንድነው? ያውም የሳት ቀለበት ውስጥ ላለ ግር ኳስ ያውም እቶን ውስጥ ላለ ግር ኳስ ምን ፍደል አዳኝ ወስል ቃላት አስደጋግመኛለ ጥንቃይ ነኝ እንዴ ኳሱ የሚያድገው ሲኖፋ ነው። ደግሞ ለምንድነው እርሱን ልማት እና ጥፋት ያልከው? የሚመጡት ሰዎች ልማት እንጂ ጥፋት አይወዱም አላልኩም? ልማቱ ይሁን ጥፋቱ ግን እናጠፋዋለን። ከበላይ ያሉት ሰዎች ወንበር ስለሚወዱ ለመቀመጥ እንዳታስብ፣ እንዲች ብለህ እንዳታስብ በጭራሽ ባይምሩህ እንዳይመጣ ይቺን ታክል እንዳታስብ። ከተማውም እድገቱን ህዝቡን መርመስመሱን ቀጥሏል። ሜዳዎቹም ለኮንዶሚኒየሞቹ መገበራቸውን እንደዛው 3 አመት ተመረጡ ዲንኳን ከ16000 በላይ የጋራ መኖሪያ ቤቶች በከተማችን ላይ ተገንብተዋል። ከዚህም ከ75% በላይ የሚሆነው ቦታ የሚይዘው ሜዳዎቻችን ናቸው። ህጻናቱ ደግሞ የት እንደጫወቱ ያው ይገኛል። ለዝርዝሩ በእምነት ንጉሴ ከአዲስ አበባ። ምን ትጠብቃለህ? የምን እነው ተባረሃል? አባ ተጣጣናል አላየው ማለት ያላስቆረ አውነስ ሰማ የታክሲ ሾፌሮች ቀላል ጠግበዋል እንዴ? ትራፊክ ጠቅላላ ሱሴ ነው የሚመስላቸው ታቃል። በሱስ እንኳን አትታማ ትንሽ ሴታውል ነው እንጂ በርግጥ እነሱም ይወዷል። ደሞ ብታይ ዛሬ ስፈልግ ስልክ ጥሪ አይቀበልም
በድሉ ጋር ስደውል ደግሞ ከነጋ ላይ ይወጥማል። አው ቀደም ታክሲ ሲሳፈር ሞባይልን ሌባ ወሰደ። ወይ አይ ሌባ ያንተንም ስልክ ስልክ ብሎ ይሰርቃሉ። ከስራ ስለተባረርኩ ለታኝ ይልቅ አንተን ምን አርግ ብለው አባረሩ? ይልቅ ለምንድን ነው ፈለከኝ? ስለ ቤክራይ ከሆነ ራሳቸው ነግረውኛል። ስለ ቤክራይ ነው ምን አገባ? በምን ገርል ፍሬንድ እኮ አረገዘች። ቲ ገርል ፍሬንድ ያለችው ውጪ አይደለን? እንዴት አርገ ነው የምታስረግዛት? ምን እሷ ማሚስቴ ናት እኮ። እዚህ የምትመጣ አልፎ አልፎ ጸጉሯን እንኳን ባጭር የምትቆረጥ ለካ አላስተዋወኩም። እሷ እኮ አረገዘች በእናት እና ነገ ጽንሱን ለማስረድ ቀጠሮ ይዘን አለቃዬ ደውሎ ነገ ግምገማ አላይለኝም እና ቀኑን ሙሉ ዛለች። ተሞ ትንሽ ጽንሷ ከከፋው ሴቶች ትንሽ ሰበብ ነው የሚፈልጉት። ወልዱ አሉ ብትለኝስ? እናንተ ሄደህ እንድታስወርድልኝ ነበር። አንድ ልጅ ማሳደግ ይከብዳል እንዴ? ትውለደው። ተው እንጂ ቀለብ የሚቆርጥ አይመስልም። ትውለደው ይላል። አሁን ስንት ቀን ሆኖ? እኔ እንጃ፣ አንድ ወር ከሀያ ቀን ምናምን። አንድ ወር ከሀያ ቀን ነፍስ አውቋል ማለት እኮ ነው። ደግሞ ማስወረድ በሁሉም ሃይማኖቶች ኃጢአት ነው። ምን አገባ? እልቅ ቅሪላ ቅሪላ የምትለውን ተውና እኛ መስሪያ ቤት ማስታወቂያ ወጥቶላል። ሂድና ምናምን ገንዘብ ትስቃል። እናንተ መስሪያ ቤት ለመግባት ፖሊስ መሆን ያለብኝ መሰለኝ። በዛ ላይ ደሞዙ ከአምስት መቶ ብር ይበልጣል። ቲፑስ እንዴ! ከአምስት ሺህ ይበልጣሉ። እናንተ ብቻ ናችሁ እንዴ ከታዋቂ ሰዎች ጋር የምትገናኙ? ስማ፣ በእኛ ስራ ውስጥ እኮ ከታዋቂ ሰዎች ጋር ብትል፣ ከባለስልጣናት ብትል፣ ከአርቲስቶች ጋር ብትል በቀን የምንገናኙ። ከፈለግኩ ገትረዋለሁ፣ ከፈለግኩ አሳልፈዋለሁ፣ የተበተብኝን ደግሞ ጣቢያ ልከዋለሁ። በቀን እልቅ ትሄድልኛለህ አትሄድልኝም? ነገር እሺ እንዳልክ በምን እከሳለሁ እከሳለሁ። በቃ ማታ ኳስ ማየታችንም አይቀርም እኮ። እንዴ ስማ፣ እንለበልባቸዋለን ዛሬ። ስራ ላይ ነኝ። ቆይ እሺ፣ በቃ ደውላለሁ ደውላለሁ። እንዴት ነሽ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ማን አንቺ ናት? እንዴት ነሽ? አንቺ ግን እንዴት ነሽ? ምንድነው? ለእሑድ ቀጠሮ መቀበል ጀምር። ምን ሆነሽ? አንድ ቀን እኮ ልረፍበት እንጂ። ምን ወረፋ በዛ እንዴ? አዎ ዶክተር፣ ሴቶቹ ብዙ ናቸው። ግማሹ ሸኝና ዋጋውን እጥፍ አድርግ። ዶክተር፣ አጥፊ አለሁ። እጥፊ አለ ገና። አንቺ ማን ጠበቃለሽ? የድርጅቱ ነሽ የሴቶቹ? ምን ይሆንሽ ነው? ስሚ፣ ደንበኛ ይቀንሳል ብለሽ ሰግተሽ ከሆነ አትስኪ። ሴቶቹ ለማስወረድ እንጂ ለመውለድ አይደለም ያረግዙት። ይኸውልሽ፣ የእኔ መቤት የእኔ በቀድሙ ሂሳብ ነው። እሺ። ኧረ እንዴት ነው?
አቡት መልታዘስ ለናሶል ነበር ለናሶል ሁለታችሁ ናችሁ? አይ እሷ የሺ ትባላለች። የኮራባቸው ረዳ ነች። ስራዋ ሰው መለየት ነው። አንተ ስፖርት ጋዜጠኛ ነህ አይደል? ቀጠር ከሳምስ ገንባላ አሁን ነጭ አይችልም ወረፋ ብዙ ነው። እባክሽ ተባበር። ማሚ ለምን ለማመጣ? ቆይሲ ዶክተር ስፖርት ሰላምየር ካወቀ ሊያስቀድም ይችላል። በጣም እግዚአብሔር ይስጥልኝ። ቴንኪው። አንተ ከሆን ከምትገብዘኝ ፈለከቡን ሀማኝ ይችላል። እኔ እንኳን ብጋብዝሽ ይፈኒ እንደውም እንደውም ከበለቆ ይቻል ቆስቱ ሸዋታል። ቆራባቸው ይባላል። ስራው ስጽጽ ማቋረጥ ቆራባቸዋል። ቆራባቸው ሲሆን ወደፊት ሲያልፍልህ ምናምን ቆራባቸው ማለት የኔ ስም ቆራባቸው ቆራባቸው እ ቆራባቸው ሲሆን ኦልሬዲ ቆርቷል ማለት እ አገኘ ያ ለዛ እሺ መልከ እና ዶክተር ቆራባቸው ሴት ልጅ ሐሳቧን መቀየር ትንሽ ነገር ይበቃታል። በዛ ላይ እኔ አንድ ተራ ጋዜጠኛ ዛሬ ራሱ ያለ ፍቃድ ነው የቀረሁት። አንተ ስፖርት ጋዜጠኛ ነህ አይደል? አይ ያ ለዙርዙሩ ምናምን ሲባል የምትቀርበው እ ያ እኔ ቴሌቪዥንም ላይ ሳይ ታሳዝነኝ ነበር። እንዴ ምስኪን ነገር ነው። በአካል ደግሞ ይበስብሃል ልጅ እዛ ቲቪ ፊት ከማቅረባቸው ፊት ቀባት ምናምን ይቀባባቸዋል እንዴ? አረ የካሜራው ነው ማለት ነው። አ ያ ያ ያ አስታውስኩ። እሺ ካርድ አውጥለት ቀድሜ ይግባ። እኔ ምን ቆለ ምንድን ነው ግን የማንቸስተርን ወሬ ስትወሩ ቀስቀዝ ዘምትሉት? የአርሰናል ቲፎዞ ናቸው አይደል? አይደለም ሱንቶ ስለቤን ጋር ስትወሩ እኮ ስለአባታችሁ ምታወሩ እኮ ነው የምትመስሉ። ማን ነበር ስሙ ነው ያልከኝ? በእምነት ለዝርዝሩ በእምነት እ ፈጠና አርክ ወተት አለ ኦ ቦላቸው ልኮንደምስ በልዬ አልኩኝ ወጣኝ። ዛሬ ምን ነካ? ወተት ትላለ ኮንዶም ትወስዳለ፣ ዳቦ ትላለ ኮንዶም ትወስዳለ፣ ሸቅጣን ትላለ ኮንዶም ትወስዳለ። ምን አደርግ በልዬ? ምን ነው ዛሬ ቡና አረግብህ እንዴ? ኦ ቦል እሺ አምጣው በቃ ላውቅ ነገር ሞሽ ቀረ። አንተ በእምነት ማለት እሱ መሰረት ትባላለች። አዲሱ አይበላቸው ባለቤት ነች። ናቶ አውቃት ባለቤት ነች። መሰረት ትባላለች። ዛሬ ራት ተጋብዘን እንዴ ነው የሄድክበት? ከነ አው ስራ ፍለጋ እንደልክ ነግሬያት ነው። አው ቀንቶኛል። እንኳን ደስ አለ እንዴ ታዲያ መሰለ ዜና አትናገርም እንዴ አንተ? እኔ መሰለ ዜና እቲ ዛሬ አለምሽን ነው ማሳይሽ። እኔ ደክሞኛል ባርፍ ነው የሚሻለኝ። እንዴ
ራስ ልጋብዛችሁ ያለች ደክሞኛል ማለት እንትላለን። ይሄ በድሉ ምናምኑን አጋባቢ በድሉም ተጋብዟል እየተጠበቀን። እሺ the boss my shit on fire right here. ሰፋ ቻርት ያሉ ልጅ አትመስል። እኔ እንደዚህ አይነት ቀልድ አይመቸኝም። ወንዶም ስንት ነው? 30 ብር። 30 ብር ሰማ ከሷ ጋር ነው እንዴ? ለኔ ማስቲካ ገዛለሁ። እናንተ ምን እየገዛችሁ ነው? ለሱ ኮንዶም እና ሲጋራ። ለኔ ማስቲካ ስማንቺ አባው በምንም አይነት ታምር መጠጥ የሚባል ነገር መጥቀስ የለበትም። ካለበለዚያ ቺኬኖ ግንጆፍ ነበር ስልኳ ስለጠፋብኝ ነው ምናምን ምናምን እያለ ምሽታችንን ሮሮና በብዙት ነው የሚያደፈረሰው። እኮ ምንድን ነው ይሄ? ዲግሪ ነው? ዲግሪ ለማለት እዚህ መተህ ስራ አልፈልግም። ያስቀምጥ ይቀመጣል ምን እዚህ አሁን ከዚህ ጋር የሚያድር ምናምን ምናምን ሰው አለ? እስኪ ተመልከቷት ምን ትመስላለች? ሰክራን ምናምን ምናምን ነበር እንዴ? ሰው ነው አይደል? ነበር ስሙት ግን እንዴ ነው ሰው ለገል ምናምን ምናምን የነበረው? Make I love you, follow me go, make I follow you go, I don't care what am I saying, I don't I'm in love with you, girl, I'm down for real. በእናታችሁ በእናታችሁ ስሙ እዚህ ቤት ውስጥ ቺክ ማለት ምናምን እሷል። እውነቴን ነው ምን ያስቀጥሏል? ድሮ ምድረ ፋራ ሰብስብ አንዳለሽን ስልሽ ከነሱ ጋር ተቀላቅለሽ ለቅጭ ፈረጅ ለፋክ
ቺካለች የታለች ማለት ስልኬ ስለጠፋና ቀዳሚ ስለምትሄድ እንጂ አግኝቻታለሁ። ይህን ምናምን ምናምን አስታውሳለሁ። ታሪኩን ይርሳ ጸቡ ምናምን ምናምን እንዴት እንደተጀመረ ምናምን ማለት የላብየረነስ ማለት የማማ ስማ በትሉ ዘመዳለው እንዴ? ሰላም
ልጅቷን እኮ አገኘኋት። ከቅድሙ ብር እኮ እንድታካፍለኝ ነበር። አሁን ሩቅ ቦታ ነው ያለሁት፣ በዛ ላይ ስራ ላይ ወይም ለበድሉ ደውልለትና ከሱ ሰጥ። የበድሉ እኮ ስልኩ አይሰራ። በቃ ላገኛትና ወይ ትመጣለህ አብረን ሁነን እንጠብቅ። Wow, I love this song. Yeah, I'm better than what. Does he like? Arif Zafar. You can take a time in on me, Dad. Yeah, I'm sleeping. I don't know what to do. ውሸት ውሸት አምጾ በጣም ነው የምጠላው። ችግር አለ እንዴ? በጣም ተጨናንቀሃል። በላቸው እመጣለሁ ብሎኝ ነበር። የሆነ ነገርማ በጣም እያሳሰበ ነው። ምንድን ነው የምታስበው? ሁለት ነገር። አንደኛው አንደኛው እዚህ ከኔ ጋር መሆንሽ ነው። ሁለተኛው ምንም አላስኩም። እዚህ የሚከፈል ገንዘብ አላስኩም። ታዲያ ምን ችግር አለ? እኔ ጋር ባሽ ሆናለሁ። ዜና ምን አማራጭ? ሀይ ብሮ። አንቺ እንደወጣች መቅረት ጀመርሽ ማለት ነው? ስሚ፣ ለማንኛውም ሰውዬሽ ዳያስፖራ ሊሆን ስለሚችል እዛው ሄደሽ እንድታፈላልጊው ለቅዳሜ ትኬት ቆርጬልሻለሁ። አሁን ያስመሸኝ ማን ሆነና? አገኘሁት እንዳትዪ። የአዲስ አበባ ህዝብ 4 ሚሊዮን አልፏል ያሉት ውሸታቸውን ነው። እንዴ ከአራት ሚሊዮን ሰው ውስጥ አንድ ሰው እየተፈልጎ ይገኛል? ኮከብ ነው። ይልቃውን ዜና ታክቲ ነው። ሞሬ ዝናችሁ እንዴ? ልብሽን ያጠፋውን ሰው ደግሞ ማግኘት ፈልጋለሁ። እሱን አስፈቅጂ። ሌላ ቀን አንቺ ፍቃጅ እንጂ እሱ ችግር የለው። አንቺ ዳገኘ ዋና ሰው አይሆንም አልኩ። አይሆንም ነው በቃ። ባይሆን በኋላ ደውልልህና ያለበት ስማል ይነቱ ስናምር አባክት ያለ ነው እኮ ያለኛው ክፍለ ዘመን በቃ ይጣላሉ። እሱም አይጠረጥርም፣ እኛ ማንም ነገር ተገላገል። ስማል ጫፉ ምናምን ሞቶች ሄደን ቀውጥ ምናምን የምናደርገው እሺ? አንተ ደግሞ የምናምን እንትሆኛ መቼ ነው ደግሞ ምናምን ያለ? ይህ አሁን እያልካል አካንተ ደግሞ ምናምን አለ እያልክ ሌላ ችግር ምናምን አትፍታ ምናምን በምኔ ብራዘር ሊያገኘ ፈልጓል። አሁን ራሱ ካልመጣው ሲለኝ ተጨቃጭቀኝ ያስቀረሁት። ታዲያ ምን ችግር አለ? ለምን አይመጣም? ብቻችንን መሆናችን ተስማምቶ ወንድምሽ እዚህ ነው የሚኖረው? ኮራባቸው ይባላል። ዶክተር ነው። ፒያሳ አራዳ ህንፃ አለፍ ብሎ ትንሽ ክሊኒክ አለችው። ምን አይነት ልጅ ነው? ወፍራም አይነትላልቅ። የቱ ጋር ነው ያልሽ? ፒያሳ አራዳ ህንፃን ታውቀዋለህ? ከእሱ አለፍ ስትል ትንሽ ክሊኒክ አለች። ወፍራም አይኑ ትልልቅ? አይኑ ትላልቅ።
ማሱ ከሆነ መጣላታችን ግልጽና ግልጽ ነው። ስለዚህ ወራቱ መናገር አለብኝ። አለበለዚያ ቀኔ ተበላሽ ማለት ነው። መጣ። ሄሎ ወሊ ለኔ እኮ ወንድሟን ያስወረደልኝ። አንተ ማርክ ዘነበብ ያን ትቀልዳለ። ትላንት ያንተን ገርል ፍሬንድ እንዴታው ወፍራም አይኑ ትልልቅ ምናምን ብላ ሳለችልኝ። ኢትዮጵያ ውስጥ ያለ ሀብታምና ዶክተር በሙሉ እኮ ወፍራም እና አይኑ ትልልቅ ነው። እሱ መሆኑ እንዴት እርግጠኛው? አራዳን ጻጠገብ ሌላ ክሊኒክ የለም። እኔ እሱ ነው የምንጭቀራ። እኔ ዋስቻለሁ። የኔ ሚስት ናችሁ ብዬ ዋስቻለሁ። ከዚህ ሁሉ ሰው እንዴት ነው አንተ የሚያስታውሰው? ጋዜጠኛ መሆኔን ሳይቀር ስሜን ሳይቀር ነው የነገርኩት። በቃ እሺ፣ አሶረንቹ የኔ ፍቅረኛ ነው። እሺ እና እንንገራት። አሁንማ አሁን ነገ ደግሞ ወንድሟ እሱ መሆኑን አረጋግጥ። እሱ መሆኑን ካረጋገጥክ በኋላ ቀስ ብለን ሰላም ነው? ሰላም ነው? ሰዓት የምትባል ልጅ አለች? ሰዓት የምትባል? እስቲ ቶይ ቢሆንስ ቆንጆ ቀይ ደስ የምትል ቢሆንስ ሞዛዛ ነገር። እዚ ሰዓት የምትባል አለች? ለቀኝ እርግጠኛ ነህ? እሺ በእናትህ የትኛው ላውንደሪ ነው ምናምን ያለችው? የትኛው ላውንደሪ? የቲቪውን አሰራው ፈልጊ ቲቪውን? አዎ። ለምን? ያው ሰው ቲቪውን ሸጦ ሬዲዮ ምናምን ምናምን በሚገዛበት ዘመን አንተ ቲቪውን ላሰራው ነው ምናምን ምናምን ትላለህ እንዴ? ቆይ ለምን? የሳሙና ማስተዋቂያና ስብሰባ ለማየት? በል አርፈ ተቀመጥ። ቲቪውን ላሰራው ነው ምናምን ምናምን ይላል እንዴ?
እሺ እሺ ሰላም አይ ፍቅር እንዴት ነሽ ታጥሽ ደረሽ በቃ በጣም አምስለኝ መጣች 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 ለኔ ብለሽ ስጦታ ልትሰጪ ከጨረቃናት ውበት ምትልጪ እኔ ደጋሳ ቤት ወርናሽ ሰማዩ ጨልሞ መልሶ እስኪ ነጋ የኔ ልብ ይጓዛል አንቺ አንቺ ውፍት ለጋ እኔ እንደ ጌትነት ውበት አልፈልግም ውበትም ፈገግታም ድምቀትም አውቃለሁ አንቺ ጋር ተትመው እንዳሉ መልኬ ምን መምሰሉን በሀሳብ እየሳሉ እስከዛው እስከዛው ማን ያቀል ገላይና ገላሽ ከማን ደግሞ ከማን ደግሞ አይቶ ይበልጭ እኔም ቆሉድ አባሬታችሁ እንደልሽ በቃ ወፍራም ምናምን አይነት ተልቅ ምናምን ስለሆነ መገመት አያቀርም። ይሄ ምናምን የምትለው ነገር ለመጨረሻ ጊዜ ነው ማስተነቀቅ ታቆማለህ? እሺ ስማ፣ በማስፈራራት ምንም የሚፈጠር ምናምን ነገር የለም። እሺ እንዴ ግን አተሳተመቻው አንድ ቀን አይቀርም። ሃይ ብሮ አራም ሆነም ይሄው በቃ 30 ደቂቃ መጣን ጨርሰናል። ባይ የታፈቁን ነው ደለሽ በቃ ቆልፊና ምን እኮ የሚያጨቃጭቅ ነገር የለውም። ቆልፊና ቆልፊና ያሳል አዛ እሺ ሰው ይወራሱ ነው ምን አለበት እኔም እንደበላቸው ተሽፋፍኝ በመጡ በቃ ቀኔ ተበላሽ ማለት ነው። እኔ ሳመጣም እንዴ
ሁለት ቀን አብራችሁ አሳልፋችሁ ከነጎዳ ተጃለች ብያት አይደል? ሌላም ወጫን ተላቁቻለች። እንግዲህ ዛሬና ነገን ተፈናሉና ከነጎዳ ማብራ ነው። እንዴ ከፍቅር ጋር ሁለት ቀን አይደለም ሁለት ሰዓት እንኳን ቆይቶ ሲውል ቢገባ ምንም አይቆጭም። ታዲያ እንደዚህ ምን አምለን እናናደርጉ? ለምን በድምጽ ብልጫ ምን አምለን እናናደርጉ? ምን ነው ተንቀሳቀሽ? አንቺ ማንንም ሰምስተታችሁ አይ
እኔ በእሺ ምክንያት መቅለል ላይ ነውላለሁ አንተ ስልክ ትለዋወጣለህ እሺ ነው መፍትሄ ይበጅላል ደሞ ቅሌትና ምንድን ብቃችን ኮንዶሚኒየሞቹ መገበራቸውን እንደዛው አይ
ያሉ ሰዎች በምን እንደሆነ ሊገባን ባልቻለ ምክንያት ያንተ ለማታደና ቃፊ ዘገባ ወደውታል። ስለዚህ ስራን መቀጠል ይችላል። ደሞ ሄደህ የለመድከውን አይነት ቃፊ ዘገባ ይዘናል። ደሞ ስለቀዋል ጨርሻለሁ መሄድ ይችላል። ደግሞስ በፊት አንጨብራችሁ ነበር። አሁን ተላይታችሁ መሳሳት ጀመራችሁ። አንተ ኮል መጀመሪያ ማለት ነው ዘመን ሲሳውን ላይ ሰማችሁ ይሄ ሰው መስሎሻል እንዴ ሰው እኮ አይደለም አሁን በአርብ ቀን በጾም ቀን ስጋ ይገዛል እንዴ የራሴ ገንዘብ ስለሆነ እኮ ነው እሱ ገንዘብ ቢሆን ይሄን ቲማቲም ነበር ገዝቶ የመጣው ቆይ አንተ ከመቼ ጀምሮ ነው መጾም ምናምን የጀመርከው ነው ወይስ የሽን ስላየ ነው ጾም ምናምን የጀመርከው ስማ እሺ መለስ ለምን ነው ማለት ነው እና አንቺን ለመሰለሽ ልጅ በሱ ምናምን ልበጥበጥ አንተ ሁልጊዜ መበጥበጥ ስለምትወድ ነው እንጂ አሁን በጥበጥ አልኩ ወጣኝ ወይ ጨርሱብኝ እንት መበጥበት ትችልበት ይለ ለምን ለራሳት በጥጥ ስሚ እሺ እንዴት ነው ግን በላቸው በእምነ ምናምን ሊመስልሽ ይችላል ባንገታ ብሎ ነው በእምነት አልኩታል ነው እንዴ የራሴ ነው እንዴ አንድ አይነት ስለገዛ ነው የራሴ ነው በድልስ የለም ምን ነው አንቺ እንደ ፋራ ዘፈኝና እንደ ፋራ ራፐር አንገቴ ላይ ደግሞ ሰንሰለት ምናምን አድርጌ ልዙል እንዴ? ድሮ ላረኩት ራሱ እንዴት መሰለሽ ሚቆጭኝ ሚያንገበግበኝ። ይሄው ከነ ጉዴት ያዝኩኝ። ወይ ለሱ አሽቻል ቀጥን የመበላሸት
አሁን ደውልልሻለሁ። እኔ ሳይመጣ ሁሉ ከተሙት ለዚህ ነው ያከታችሁ። እሺ እገልሻለሁ ምናምን ምናምን ስለሽ ማለት ነው ስለሽ አሳፋር ግዲ ያለከ እንዴ አንቺሽ ካልሽ ማለዋሻ ሲያድግ ምናምንም ነው የሚያምረው። ፈንተ ደሞ እንዲያል የሚያምርበት ሲሙ ሲያድግ ምን ያምርበት? እንዴት ነው ሲያድግ የሚያምርበት? ሲሙ ሲያድግ ምን እዚህ ቡፍ ሲል እንዴት ነው ቡፍ ሲባል የሚያምርበት? አታው ምን ያምርበት? ሴት እንደዚህ ተፈቅፍቆት ልጫው ነው ምናምን ምናምን ይሄ ነው ምናምን ለምን አታስብ? ለምን ይሄኛው ላይ ማይናል አይደለም ለምን ነው የሚያምርበት? ጆፍ በፊት ጆፍ ሌላስ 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 ያው እኔ ለፍቅርም ቤት ማቀው ድሮ እኔ ግን ለምን የነፍቀም ቤት በፊት ቀድሜ ምናምን ምናምን አላቀውም ነበር። አንተ ቀድሜ ምናምን ታቀው ነበር? እኔ አይደለሁ ሌላ እና በፊት ምናምን ካወቀው ምናምን ለምን አልነገርከኝም ነበር? እኔ አይደለሁ ያሳየው ትላንት ነው ያለው እንዲያሳየው። እኔ ቀድሜ ከዚህ በፊት አውቀዋለሁ ምናምን ምናምን ነው ትላንትና ማለት ቀድሞ ብሏል እንዲያሳየው ምናምን ታቀው። ቆይ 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 ኩራባቸው ወንድማ መሆኑን ታቀ ነበር? እኔ ግን ኩራባቸው ወንድማ ምናምን ምናምን መሆኑን አላውቅም ነበር። እና ሶር ደሴላ ከየው ብለ ነው ሶስት ወዳቸው ሰዎችን ነው በአንድ ቀን ያጣሁት በምን እንዲህ አይነት ነገር አንተ ላይ ማጣ? ወጡልኝ አይናችሁ ምን አይፈልግም ወጡልኝ። ስማ በምን በኋላ ምናምን ምናምን ልደውልልኝ።
በእናት የፍቅር ጉዳይ ነው ተባበረ ሳሌ ነው የመጣው? አይ ለፍቅር ነው። አይ እሱን ተው። ወሳሌው ሻለ። ጓደኛዬ ገንዘብ እንዲያበድረው ጠየቀውና ጓደኛዬን አላበድርም አለ። ጓደኛዬ ለምን ለጓደኛዬ ገንዘብ አታበድረውም ስለው ጓደኛዬ ለጓደኛዬ ገንዘብ አበድረው ጓደኛዬ ከልክሩኝ በኋላ ከመናደድ ጓደኛዬን አላበድርም ብየው ጓደኛዬ ቢናደድ ይሻላል አለኝ። አንዳንዴ ሳስበው ጓደኛዬ ትክክል ነው። ስለዚህ እኔም ቦዴ ነገር ይዤ ብቻዬን ከመከነከል ልንገርና አብረን እናስብበት ብዬ ምንድን ነው ያወራው? ገብቷል የምታወራው ነገር? ምሳሌ የሚባለው እኮ ነገር ለማቅረብ ነው። አወሳሰብኩ እኮ ጭራሽ። ወደ የምትፈልገውን ግልጽ ባለ አማርኛ ነገር ልጅ ያስወረደችው የበላቸው ገርል ፍሬንድ እንደሆነች ፍቅር ነግራለች። ያው የቀረው አንድ ነገር ፍቅርን እኔ በፍቅር ስለማፈቅራትና ፍቅርም እኔን በፍቅር ስለምትወደኝ በእኔና በፍቅር ፍቅር መሃል ገብታ ፍቅራችንን አታበላሽ። ፍቅራችሁን ባበላሽውስ? ያው የፍቅር አምላክ ፍቅር ይነሳል። እስቲ አስብበታል። ወይ ጋዜጠኛ ፍቅር! ሄሎ ፍቅር!
ከልጅነት የጀምሮ ሰዎች በእኔ የሚጨክን አንጀት ኖሯቸው አያውቅ። እኔም በሰዎች ጨክኝ አላቅ። ይመስለኛል እድለኛ ሳልሆን አልቀርም። በእምነት እባላለሁ። ከፍቅር ጋር አብረን መኖር ጀምረናል። ቀኔም ተስተካክሏል። ሰኞ ማክሰኞ ከሮብ ከሐሙስ ከአርብ ከቅዳሜ ከሁሉም ቀናት እኛን ደስ የሚለን ሁሉም ሌሊት አሃ። እንደምን አደርክ? ደናደሩ ጋሻየ እግዚአብሔር ይመስገን። የቤት ኪራይ ሁለት ወር ከቀን ነቀረህ ላስታውሰው ብዬ ነው። እና ዘነጋ ትናንትም ነግሬህ ነበረ እና አትረሳው ብዬ ነው። ይቅርታ። ሰላም። አስማት ምናምን ላሳየህ እንዴ? አስማት ምናምን አትቀርም አልገባም ነበር። Thank you.